ይሄ ሊስት ተሰጥቶናል ስለዚህ ይሄንን ሊስት ወስደን እንዴት ነው ኖርማላይዝ አድርገን ቴብል ክሬት የምናደርገው የሚለውን ነበር ያየነው እና ኖርማላይዜሽን ማለት ምን ማለት ነው የሚለውን አይተናል ባለፈው ሳምንት ዳታቤዝ ማለት ምን ማለት ነው ታይፕ ኦፍ ዳታስ ምንድናቸው እንዴት ነው ኢንስቶል የምናደርገው SQL ሰርቨርን ዳታቤዝ ዲዛይን ኮንሰፕቶቹ ምን ምንድናቸው የሚሉትን በሙሉ አይተናል ያው ዛሬ መጀመሪያ ይሄንን ኤክሰርሳይዝ እንዴት ነው ሶልቭ የምናደርገው የሚለውን ኤክስፕሌን አደርግላችኋለሁ ይሄ መጀመሪያው ኤክሰርሳይዛችን ነው ማለት ነው ይሄ አሁን ስቱደንት የሚላለን ሶሪ ወደዚህ ልመልሰውና ኦኬ እዚህ ጋር ስቱደንት ቴብል አለን ይሄ ስቱደንት ቴብል እንደዚህ ነው የሚመጣው ይሄ ማለት ምን ማለት ነው ብትሉ ማንኛውም ካምፓኒ ስትገቡ የመጀመሪያው ስቴፓችሁ ምንድነው የሚሆነው ዳታቤዙ የተሰራውን ዳታቤዝ ማለት ነው let me bring this guy one second here we go okay let me add some space እየጻፍኩኝ እንዲገባችሁ እንዲህ ላድርግላችሁና ማንኛውም ካምፓኒ ላይ ስትገቡ የመጀመሪያው ስቴፓችሁ ምንድነው የሚሆነው let me bring here we go okay የመጀመሪያው ስቴፓችሁ ምንድነው ቴብል የሚያስፈልጉት ቴብሎች ምን ምንድናቸው ብላችሁ ነው የምትጠይቁት የመጀመሪያው ስቴፕ ማንኛውንም ዳታቤዝ ስንሰራ የሚያስፈልጉት ቴብሎች ምን ምንድናቸው ብላችሁ ነው የምትጠይቁት እኛ የምንሰራው የምታስታውሱ ከሆነ ዳታቤዝ ኔማችን ስቱደንት ማኔጅመንት ሲስተም ባለፈው አመት ከዚህ በፊት የሰራውት ስላለ ይሄንን በጣም ትልቅ ነው ለማድረግ ምን ሞክረው 2020 እንላለን ማለት ነው እንደዚህ የሚባል ዳታቤዝ ነው የምንሰራው ስቱደንት ማኔጅመንት ሲስተም ማለት ነው የተማሪን ሪከርድ ማኔጅ ለማድረግ ምንድነው የምንጠቀመው ምንድነው የምናደርገው ስትሉ የመጀመሪያው ስቴፓችሁ ምንድነው ቴብሎቹን ሊስት ማድረግ ነው ምን አይነት ቴብል ነው የሚያስፈልገን የሚለው ማለት ነው እና በእኛ ኮንሰፕት መሰረት አንድ ስቱደንት የሚባል አንድ ቴብል ክሬት አደረግን እና ሊስት አደረግናቸው የሚያስፈልጉትን ቴብሎች ነው ፊልዶች በሙሉ እነዚህ ኮለምን ኔም ይባላሉ እንደምታዩት ስቱደንት አይዲ ፈርስት ኔም ላስት ኔም ዴት ኦፍ በርዝ ጀንደር ዲፓርትመንት አይዲ ያል ቀጥለናል አሁን የመጀመሪያው ስቴፓችሁ ምንድነው እንደዚህ ካደረጋችሁ በኋላ በኤክሴል ስፕሬድሺት አለበለዛ ደግሞ አንድ ወረቀት አስቀምጣችሁ እዚህ ዳታ ውስጥ ለማስገባት መሞከር ነው ብዬ ባለፈው ጊዜ ለመግለጽ ሞክሬያለሁ ምንድነው የምታደርጉት የመጀመሪያው ስቴፓችሁ እዚህ ትመጡና ልክ እንደዚህ ይሄንን ቴብል ምን ታደርጋላችሁ እዚህ ልምጣና እንዲል አድርገው ተመልከቱ እንዳድርገን ኦኬ you know what ስቱደንት አይዲ የሚባል አለኝ ከዛስ ፈርስት ኔም የሚባል አለኝ እንዲህ ያረጋችሁ ትጽፋላችሁ ከዛ በኋላ ኮርስ ነምበር የሚባል አለኝ ግሬድ የሚባል አለኝ ከዛ በኋላ ዲፓርትመንት አይዲ የሚባል አለኝ እዚህ ጋር መተን ፋክልቲ አይዲ የሚባል አለኝ እንዲህ ያደረጋችሁ ጽፋላችሁ ማለት ነው ፋክልቲ ኔም የሚባል አለኝ ከዛ የመጀመሪያው ስቴፓችሁ ምንድነው ዳታ ታስገባላችሁ ለምሳሌ አንድ ተማሪ አንድ ኮርስ ለመውሰድ መጀመሪያ መመዝገብ አለበት አንድ አልኩት ስሙ ማን ነው ሲለኝ ዮሴፍ አልኩት ኮርስ ነምበሩ ማን ነው ሲለኝ ማትስ 1 አልኩት ባለፈውም ለመግለጽ ሞክሬያለሁ ከዛ ግሬዱ ምንድነው ሲለኝ ኤ አልኩት ዲፓርትመንት አይዲው አንድ ነው አልኩት ፋክልቲ አይዲው አንድ ነው አልኩት ከዛ እዚህ ጋር መጥቼ ናቹራል ሳይንስ አልኩት በደንብ አሁን ሁለተኛ አንድ ማትስ 1 ወይም ደግሞ እንበልና ናቹራል የፊዚክስ ኮርስ ዮሴፍ እንዲወስድ ቢፈልግ ዮሴፍ ድጋሜ ሊመዘገብ ነው ማለት ነው አሁን ይሄ የሚያዋጣ አፕሮች አይደለም therefore ይሄንን ፕሮብለም ሶልቭ ለማድረግ ለምሳሌ እዚህ ጋር መጥቼ ዋን ለማለት አልችልም ምክንያቱም ስቱደንት አይዲ የሚባለው ፕራይመሪ ኪ ነው ብያቸዋለሁ ምንድነው ፕራይመሪ ኪ ቱዴይ በደንብ ኤክስፕሌን ለማድረግ ሞክራለሁ ፕራይመሪ ማለት የማይደጋገም ማለት ነው አንድ ሪከርድ ስትጽፉ መደገም የለበትም በዳታቤዝ ኮንሰፕት መሰረት ማለት ነው therefore ሳይደገም ለመጻፍ እንዴት ነው የሚያስችለኝ የሚለውን አይደንቲፋይ ስታደርጉ የመጀመሪያው ስቴፓችሁ ምንድነው ሊደገም የቻለበት ምክንያት በምን ምክንያት ነው ብሎ ፋይንድ አውት ማድረግ ማለት ነው ይሄ የተደገመው ይሄ ሪከርድ እንዲደገም የተደረገው አንድ ተማሪ ወይም ዮሴፍ ሁለተኛ ኮርስ ሊወስድ ስለፈለገ ነው ኮርስ ወስዶ ግሬድ ሊሰጠው ስለተፈለገ ነው አያችሁት ስለዚህ ዮሴፍ ኮርስ ወስዶ ግሬድ ሊሰጠው ስለተፈለገ ይሄ ምን ተደረገ ማለት ነው ተደጋገመ ማለት ነው ይሄን ድግግሞሽ አቮይድ ለማድረግ የመጀመሪያው ስቴፓችሁ ምንድነው እነዚህን እንዲደጋገም ያደረጉትን ፊልዶች ከት ታደርጓቸዋላችሁ ማን ቀረላችሁ ስቱደንት አይዲ ፈርስት ኔም ዲፓርትመንት አይዲ ፈርስት ፋክልቲ አይዲ እና ይሄንን ፋክልቲ ኔም የሚል መጣላችሁ ማለት ነው ዜን እዚህ ጋር መጣችሁ ይሄንን ቅድም ከት ያረጋችሁትን ሪከርድ አምጣችሁ እዚህ ጋር ታረጉታላችሁ ማለት ነው አሁን ተመልከቱ ይሄ ቁንጽል የሆነ ቴብል ነው የሚሆንብን ተመልከቱ ይሄ ምን ይዟል ኮርስ ነምበር ይዟል የትኛው ኮርስ እንደሆነ አይታወቅም ኮርስ ታይትል ያስፈልገዋል ክሬዲት አወር ያስፈልገዋል ቅድም እንደነገርኳችሁ ማለት ነው እዚህ ጋር አይታችሁ ከሆነ እዚህ ጋር የዘረዘርናቸው ነገሮች በሙሉ ኮርስ ነምበር ኮርስ ታይትል ክሬዲት አወር አለ ይሄንን ሙሉ በሙሉ ብንጽፈው ብለን አስዩም ያደረጋችሁ ነው እንድትከታተሉኝ የምፈልገው ስለዚህ ምን አረጋለሁ እዚህ ጋር መጣና ኦኬ you know what ኮርስ ታይትል እና ክሬዲት አወርን ስኪል መዝግብ ብትሉ ኮርስ ነምበር አለው እያንዳንዱ ኮርስ ታይትል አለው በደንብ ይዩ ከዛ በኋላ እዚህ ጋር መጥቼ ምን አረጋለሁ ማለት ነው እንዳደርገውና ኢንሰርት ብዬ አንድ አዲሽናል ኮለመን ጨምርና ተመልከቱ
ኢንሰርት ኮለመን ቱ ዘ ራይት ለዋለሁ እዚህ ጋር መጥቼ ክሬዲት አወር ለዋለሁ ማለት ነው። አሁን ይሄ ኮርሱ አለቀ። ኮርስ ታይትሉ ምናልባትም ማትስ ሊሆን ይችላል። ሁለተኛው ደግሞ እዚህ ጋር ማቴማቲክስ ልበለው። እዚህ ጋር ደግሞ ማትስ 102 የሚባል ቢኖረኝ እዚህ ጋር መጥቼ SQL ልለው እችላለሁ ማለት ነው። ተመልከቱ ኮርሶቹ ተመዘገቡ። ጉድ። ከዛ በኋላ ኮርስ ታይትሉ ተመዝግቧል። ስለዚህ ይሄ ኮርስ እዚህ ኮርስ ቴብል ላይ ፕራይመሪ ኪ ነው ብዬ ባለፈው ነግሬያቸዋለሁ። እዚህ ስቱደንት ላይ ደግሞ ስቱደንት አይዲ ፕራይመሪ ኪ ነው ብያቸዋለሁ። አሁን ይሄ ኮርስ ለተማሪዎች መሰጠቱን ለማወቅ ኮርስ ነምበርን አምጥቼ እዚህ ጋር መዘግባለሁ። የወሰደውን ተማሪ ለማወቅ ደግሞ እዚህ ጋር አንድ ኮለመን ፈጥርና በደንብ እዩ። እዚህ ጋር ኮለመን ልፍጠር ቱ ዘ ራይት ላርገውና እዚህ ጋር መጥቼ ስቱደንት አይዲ ልበለው። በደንብ እዩ። አሁን እዚህ ጋር መጥቼ ስቱደንት አይዲውን 1 ብለው ይሄ ስቱደንት አይዲ እዚህ ጋር የተመዘገበው ስቱደንት አይዲ ማን ነው ይሄ ተማሪ ብባል ይችን ቁጥር አመጣና እስኪ ማን ነው ተማሪው ብዬ ቼክ አደርጋለሁ ማለት ነው። ስለዚህ ከዚህ አንድ ቫልዩ ወስዳችሁ ሪፈር አድርጋችሁ ሌላ ቴብል ላይ ስለዛ ነገር ዲቴይል ለማወቅ ከፈለጋችሁ ይሄ ኪ እዚህ ያገኛችሁበት ቴብል ላይ እዚህ ጋር ማለት ነው። በደንብ እዩ። እዚሽ ጋር ፎሬን ኪ ይባላል። ፎሬን ማለት ምን ማለት ነው? ከውጭ የመጣ ተቀጽላ ከውጭ የመጣ ነገር ማለት ነው። አሁን ለምሳሌ አንድ ሰው ከሌላ አገር መጥቶ አንድ አገር ሲኖር ፎሬነር ይባላል። ገባችሁ? ልክ ፎሬነር እንደሚባል ሁሉ ይቺ ስቱደንት አይዲ የምትባለዋ ከየት የመጣች ነች? ከስቱደንት የተዋስናት ኪ ነች። ስለዚህ ተማሪን በተመለከተ እስኪ ስለዚህ ተማሪ ምን እንደሆነ ምን ኮርስ ነው የወሰደው ስለዚህ ተማሪ ሙሉ ኢንፎርሜሽን እስኪ ልወቅ ብትሉ ኮርሱ ማትስ 101 ወስዷል። ተመልከቱ ማትስ 101 የሚል ወስዷል። ስቱደንት አይዲው ደግሞ አንድ ነው ይለኛል። አንድ ስቱደንት አይዲ ለመሆኑ ማን ነው ብል ዮሴፍ ምናምን የሚለው ይመጣልኛል ማለት ነው። እዚህ ጋር መጥቼ ሁለት ብዬ አበበ ብለው በደንብ እዩ። ከዛ በኋላ አንድ አልኩት፣ እዚህ ጋር አንድ አልኩት። እዚህ ጋር መጥቼ አሁንም ናቹራል ሳይንስ ልበለው። ተመልከቱ እዚህ ጋር መጣሁና ማትስ 101ን ለአበበ ሰጠሁት። ከዛ ግሬዱ ቢ ነው አልኩት። ሁለት ቁጥር ግን ለመሆኑ ስቱደንት አይዲ 2 የተባለው ማን ነው ብባል ይሄ ስቱደንት አይዲ 2 ከዚህ ተነስቼ ወደዚህ መመጣ ከሆነ ይሄ ምን እየተባለ ይጠራል? ፎሬን ኪ ይባላል ማለት ነው። አያችሁ? ከዚህ ተነስቼ ስለዛ ነገር ዲቴይል ማወቂያ ማለት ነው። ኦኬ አንድ ነገር ይዛችሁ ስለዛ ነገር ማወቂያ። ለምሳሌ አሁን ሲምፕል የሆነ ነገር ልንገራችሁ። እኛ ሁላችን የመጣ ነው ከኢትዮጵያ ነው፣ የምንኖረው አሜሪካ ነው። አሁን የአሜሪካ መንግስት ለምሳሌ አሁን ክሊራንስ ሊሰጣችሁ ሲፈልጉ ሴኩሪቲ ክሊራንስ ሊሰጣችሁ ሲፈልግ ምንድነው የሚያደርገው? ኦኬ ይሄ ሰውዬ ለመሆኑ የት ነበር የሚኖረው? እንዴት ነበር የሚኖረው? ቤተሰቦቹ እነማን ናቸው ለማለት ቢፈልግ ምን ያደርጋል ማለት ነው? የእኛን ኢንፎርሜሽን ለማወቅ ኢትዮጵያ ይሄዳል ማለት ነው። ስለዚህ ኢትዮጵያ ሲሄድ ፕራይመሪ የሆነ ኢንፎርሜሽናችንን ያገኛል። ስለዚህ ይሄኛው ቴብል ስቱደንት የሚባለው ቴብል ፕራይመሪ ቴብል ይባላል ማለት ነው። እዚህ ጋር ያለችው የኛ ሪፕሬዘንቴሽን ደግሞ ፎሬን ኪ ወይም ፎሬነርስ ትባላለች ማለት ነው። ስለዚህ እቺ ፎሬን ኪ ትባላለች። ይቺ ፎሬን ኪ ወደ የት ነው ፖይንት የምታደርገው? ወደ ስቱደንት አይዲ። እዚህ ጋር ደግሞ ያለው ኮርስ ነምበር ተመልከቱ። እዚህ ጋር ኮርስ ነምበር ብቻ ነው የተመዘገበው። ታይትሉ ምንድነው? ክሬዲት አወሩ ምንድነው ብንል ማትስ 101 ማቴማቲክስ ነው ይለናል። ክሬዲት አወሩን ለምሳሌ እዚህ ጋር መጥቼ 3 እና 3 ብለው 3 እና 4 ልበለው ይሄኛው 3 ክሬዲት አወር አለው ብዬ እናገራለሁ ማለት ነው። አያችሁት ማትስ 101ን። ስለዚህ ኮርስ ነምበር የሚለው እዚህ ግሬድ የሚባለው ቴብል ላይ ተመልከቱ። እዚህ ግሬድ የሚባለው ቴብል ላይ ምን ሆኖ ሪፕሬዘንት አድርጓል ማለት ነው? ፎሬን ቴብል ነው፣ ፎሬን ኪ ነው ማለት ነው። ይሄ ፎሬን ኪ ይባላል። ወደ የት ነው ፖይንት የሚያደርገው? ወደዚህ አያችሁት፣ ወደ ፕራይመሪ ቴብሉ። ፕራይመሪ ቴብሉ ላይ ደግሞ ፕራይመሪ ኪ ሆኖ ያገለግላል ማለት ነው። አያችሁት፣ ስቱደንት አይዲ ስቱደንት ቴብል ላይ ፕራይመሪ ኪ ነው። ነገር ግን ይሄ ግሬድ የሚባል ቴብል ነው። በነገራችን ላይ ይሄ ግሬድ ነው የሚባለው ቴብላችን፣ ይሄ ኮርስ ነው የሚባለው፣ ይሄ ስቱደንት ነው የሚባለው። ዴርፎር እንዲህ አድርገን ብሬክ አደረግነው። ተመልከቱ አሁን የመጀመሪያው ቴብል ወደ 2 ቴብል ወደ 3 ቴብል ግሮ አደረገ ማለት ነው። ናው ወደዚሁ ልመለስላችሁ። ተመልከቱ አሁን ስቱደንትን ለ3 ቴብል ፈጠር ነው፣ ግሬድ የሚባል ኮርስ የሚባል ተመልከቱ። ይሄን ሁሉ ቴብል ማለት ነው አይደል? ከዛስ ሶስተኛ ደግሞ ማን የሚባል ፈጠርን ማለት ነው? ግሬድ የሚባል ፈጠርን ማለት ነው። እነዚህ 3 ተፈጠሩ። አሁን ይሄ የመጀመሪያውን ኖርማል ፎርም አቺቭ ማድረግ ሪደንደንሲን አቮይድ ማድረግ ማለት ነው። ለምንድን ነው ብሬክ ያደረጋችሁት ብትባሉ ኖርማላይዝ ለማድረግ ብለን ነው ትላላችሁ። ዋት ኢዝ ኖርማላይዜሽን ቢባል ዲፋይን የምታደርጉ ምንድነው? ኖርማላይዜሽን ኢዝ ሜካኒዝም ባይ ዊች ዊ ካን አቮይድ ሪደንደንሲ ማለት ነው። ዱፕሊኬሽንን፣ ሪደንደንሲን፣ ሪፒቴሽንን ማስወገድ ምን ይባላል? ኖርማላይዜሽን ይባላል። አያችሁት? አንድ ቴብል ላይ ምንም አይነት ነገር ፕራይመሪ ኪ መደገም የለበትም ማለት ነው። ለምሳሌ አሜሪካ ውስጥ ስንኖር ፕራይመሪ ኪያችሁ ምንድነው ብንባል ሶሻል ሴኩሪቲ ነምበር ነው። ዴርፎር የኔን ሶሻል ሴኩሪቲ ነምበር ለማይክል የማይክልን ለቴዲ መስጠት አይቻልም። ኢት ሹድ ቢ ዩኒክ። ያ ዩኒክነስን ኪፕ ማድረጊያ ፕራይመሪ ኪ ይባላል ማለት ነው። ና በደንብ እዩ። አሁን ዮሴፍ ዲኤምቪ ሲሄድ ሶሻል ሴኩሪቲ ነምበርህን ንገረኝ ይባላል። ሶሻል ሴኩሪቲ ነምበርን ስነግራቸው በዛ ፕራይመሪ ኪ አማካኝነት የኔን ሙሉ ኢንፎርሜሽን ማግኘት ይችላሉ ማለት ነው። አያችሁት? ድራይቪንግ የሚባለው ቴብል እና ሶሻል ሴኩሪቲን የያዘው ቴብሌ መገናኘት ይችላሉ ማለት ነው። ያ የሚያገናኝልኝ ፎሬን ኪ ይባላል ማለት ነው። ዴርፎር አንድ ኪ
ከፕራይመሪ ቴብል ተውሰን የምንጠቀመው ከሆነ ያ ፎሬን ኪ እየተባለ ይጠራል ማለት ነው። አሁን ስንት ቴብል ክሬት አደረግን? እነዚህን ሁለት ቴብሎች ክሬት አደረግን ማለት ነው። እንዲህ እያደረግን ነው የምንቀጥለው። ተመልከቱ። ይሄ የመጀመሪያው ምን ይባላል? የመጀመሪያው ኖርማላይዜሽን ይባላል። ሁለተኛው ኖርማላይዜሽን ደግሞ በደንብ አንደርስታንድ ታደርጉልኝ ይፈልጋል። ኦኬ እዚህ ጋር ልምጣና መጀመሪያ እችን ነገር አድ ላድርግ። አንድ ኮለመን ዲፓርትመንት አይዲ አለኝ። ዲፓርትመንት ኔም ልበላ። ይሄን ተመልከቱ። አንድ እዚህ ጋር ልምጣ። አንድ ዲፓርትመንት አይዲ ይሄንን ማቴማቲክስ የሚባል ዲፓርትመንት ነው የሚማረው አልኩት። ሁለተኛውም ተማሪ ደግሞ ማትስ የሚባል ዲፓርትመንት ነው የሚማረው አልኩት። ሶስተኛ ተማሪ ለመዝግብ እዚህ ጋር ልምጣ። አይነት ልበለው። እዚህ ጋር ደግሞ ዲፓርትመንት አይዲዋ 2 ነው አልኩት። እዚህ ጋር ልምጣና ሂስትሪ ልበለው። በደንብ እዩ። ከዛ እዚህ ጋር መጥቼ 2 አልኩት። ዲፓርትመንት ፋክልቲ አይዲው 2 ነው አልኩት። ሶሻል ሳይንስ አልኩት። በደንብ እዩ። በነገራችን ላይ ይህንን አንደርስታንድ ካደረጋችሁ የቴብል ኮንሴፕት አንደርስታንድ ታደርጉታላችሁ። አሁን ተማሪ እየመዘገብኩ ነው። ዋናው ነገር ምንድነው? የተማሪው አይዲ እየተደጋገመ አይደለም። ቅድም እንዲደጋገም ያደረገው ይሄ ነበር። ብሬክ አድርጌዋለሁ። ናው አም ጉድ። ናው ወደዚህ ተመልከቱ። በደንብ አንደርስታንድ ታደርጉ። ተመልከቱ። ዮሴፍ ዲፓርትመንት አይዲው ስንት ነው ስትባሉ 1 ነው አላችሁ። ኔሙ ማን ነው ዲፓርትመንቱ ብትባሉ ማትስ ነው። ሁለተኛ አበበስ ዲፓርትመንት አይዲው ስንት ነው ስትባሉ 1 አላችሁ። የዲፓርትመንት ስሙ ማን ነው ብትባሉ ማቴማቲክስ ትላላችሁ ማለት ነው። እዚህ ጋር መታችሁ ሶስተኛ አራተኛ ተማሪ መመዝገብ ፈለጋችሁ። እችን ዝቅ ላድርግና ላሳያችሁ በደንብ እንድታዩልኝ ፈልጋለሁ እና ሁላችሁም እንድትገምቱም ስለምፈልግ ማለት ነው። እዚህ ጋር ልምጣና ቴዲ የሚባል አንድ እየመዘገብኩ ነው። እዚህ ጋር መጣሁና ዲፓርትመንት አይዲው 1 ነው አልኩት። አንድ ሲሆን ዲፓርትመንት አይዲው ኔሙ ምን እንደሆነ ኢሚዲየትሊ ታውቃላችሁ ማለት ነው። ማቴማቲክስ እንደሆነ ታውቃላችሁ ማለት ነው። አያችሁት? ስለዚህ ይሄ ምን እየተባለ ይጠራል? ትራንዚሽናል ዲፔንደንሲ ይባላል። አያችሁ? ፓርሻል ዲፔንደንሲ ይባላል። ፓርሻል ዲፔንደንሲ ማለት ምን ማለት ነው? አይዲውን ካወቃችሁ ስሙን ታውቁታላችሁ ማለት እኮ ነው። አያችሁት? ለምሳሌ እዚህ ጋር ፋክልቲውን አንድ ስል አንድ ሆነ ማለት ናቹራል ሳይንስ እንደሆነ አውቃለሁ ማለት ነው። ስለዚህ ይሄንን ስታውቁ ይሄንን ማወቅ የሚያስችላችሁ ከሆነ ያ ምን እየተባለ ይጠራል? ፓርሻል ዲፔንደንሲ ይባላል። ይሄ በዳታቤዝ አይፈቀድም። ለምን ብትሉ ተመልከቱ። ለምንድን ነው እዚህ ማትስ እያልኩ 5000 ተማሪ ቢኖረኝ የማቴማቲክስ ዲፓርትመንት ለምንድን ነው 5000 ጊዜ ማቴማቲክስ ምለው? ኢንስተድ ሌላ ሜካኒዝም ለምን አልፈጥርም ተብሎ ሰዎች ዲፋይን አደረጉ። ያ ምን ይባላል? ሰከንድ ኖርማል ፎርም ይባላል። ይህን ላለመደጋገም የምንጠቀምበት ሜካኒዝም ማለት ነው። ዴርፎር ተመልከቱ፣ በደንብ እዩ። እኔ አሁን ይህንን ዲፓርትመንትን የምንና በደንብ እዩ። ይህንን እንደዚህ አቮይድ ላድርገው። ይህን መጀመሪያ ልምጣ፣ ከት ላድርገው። እነዚህም ብቻ ተመልከቱ። ከታደረኩኝ እዚህ ጋር መጣሁ። ተመልከቱ። ይህንን ልምጣና ወደዚህ ልውሰደው። ተመልከቱ። እዚህ ጋር ሶሪ፣ አንድ ጊዜ ልመለሰው ወደኋላ። ሄሬ ጋር ፐርፌክት። እዚህ ጋር ልምጣ። ከት ያደረኩትን ኮፒ ነው ያደረኩት። ኮፒ ያደረኩትን ሙቭ አደረኩኝ። ይህን ዲፓርትመንት ኔም የሚለው ላስወግደው። በደንብ እዩ። ዲፓርትመንት 1 ማቴማቲክስ ነው አልኩት። ዲፓርትመንት 2 ደግሞ ሂስትሪ ነው ልበለው። እዚህ ጋር ልምጣና በደንብ እዩ። ከዛ በኋላ ይሄን እነዚህን ላስወግዳቸው። ተመልከቱ። 1 ማለት ማቴማቲክስ ነው አልኩት። 2 ማለት ሂስትሪ ነው አልኩት። ስለዚህ ይሄ ነገር አያስፈልገኝም ማለት እኮ ነው። አያችሁት? ይሄን ላጥፋው። ተመልከቱ ምን ያህል ሪከርድ እንደው ሴቭ እንደሚያደርግላችሁ በደንብ እንድታዩ ማለት ነው። ተመልከቱ። 1 የሚለውን ኢሚዲየትሊ እዚህ ጋር ሳገኘው 1 ማለት ማቴማቲክስ ነው ይለኛል ማለት ነው። ዴርፎር ይሄ ዲፓርትመንት አይዲ ስቱደንት ላይ ያለው ፎሬን ይሆነልኝ ማለት ነው። ወዴት ፖይንት የሚያደርግ? ወደ ዲፓርትመንት ፖይንት የሚያደርግ። አያችሁት? ስለዚህ የመጀመሪያውን ፓርሻል ዲፔንዳንሲ አቮይድ አደረኩት ማለት ነው። ናው ስቱደንት አይዲ አለኝ፣ ፈርስት ኔም አለኝ፣ ዲፓርትመንት አይዲ አለኝ። ወደዚህ ልምጣ እንግዲህ ወደ ፋክልቲ ልመጣ ነው። ስቲል ፋክልቲ ላይ 1 መሆኑን ሳውቅ አውቶማቲካሊ ናቹራል ሳይንስ እንደሆነ እያወቅኩት ነው። ስለዚህ ይህን ነገር ለማስወገድ አሁን በደንብ ይሁን እንግዲህ አንደርስታንድ ታደርጉ ማለት ነው። እዚህ ጋር ልምጣ። ስለዚህ ምን አደርጋለሁ ማለት ነው? ዩ ኖ ዋት ይህንን ፓርሻል ዲፔንዳንሲን አቮይድ ለማድረግ ለሚ ሪሙቭ ዚስ ጋይ። ተመልከቱ። ይህንንም ኮፒ ላድርገው መጀመሪያ። እዚህ ጋር ልምጣና ፔስት ላድርገው። ከዛ ወደዚህ ልመልሰው። በደንብ እዩ። አሁን እንደዚህ መጣው። ስለዚህ እኔ አሁን ይህንን ሁለተኛ ከሆነ ሶሻል ሳይንስ ነው አልኩት። ኦኬ፣ ካልተሰማት መንገር አለባቸው። ኦኬ፣ ድምጽ የሚቆራረጥ ከሆነ ኦኬ፣ እንደዛ አደረኩት። በደንብ እዩ። አሁን ይሄ ነገር ፋክልቲ አይዲ 1 ማለት ናቹራል ሳይንስ ነው አልኩት። 2 ማለት ሶሻል ሳይንስ ነው አልኩት። ስለዚህ እዚህ ጋር ያለው ፋክልቲ ኔም አያስፈልገኝም ማለት ነው። አያችሁት? 5000 ተማሪ ቢኖረኝ 5000 ጊዜ መደጋገም አይጠበቅብኝም ማለት ነው። አያችሁት? ጉድ። አሁን ይሄንን በደንብ ስታዩት it looks really nice but the problem is አሁን ፓርሻል ዲፔንዳንሲን አስወግጃለሁ። ያ ማለት ምን ማለት ነው? አይዲውን ሳውቅ ስሙን አውቃለሁ። ስለዚህ አያስፈልገኝም። ለምን አንድ ቴብል ፈጥሬ ተመልከቱ። 2 ሪከርድ ብቻ ነው ያላቸው እዚህ ጋር። አያችሁት? ያ ማለት 5000 ተማሪ ቢኖራችሁ 5000 ጊዜ ፋክልቲውንና ዲፓርትመንቱን ከምትደጋግሙ ይልቅ ተመልከቱ ምን አደረኩ ማለት ነው። ዲፓርትመንት ኔሙን በ2 ብቻ ተገላገልኩ። ስለዚህ እዚህም ጋር መጥቼ በ2 ብቻ ተገላገልኩ ማለት ነው። ናው ፋክልቲ አይዲ ፎሬን ከሆነ
ፋክሊቲ አይዲ ግን ፋክሊቲ ቴብል ላይ ፕራይመሪ ኪ ነው። ዲፓርትመንት አይዲ ላይ ዲፓርትመንት ላይ ደግሞ ፕራይመሪ ኪ ሆነ ማለት ነው። አያችሁት? ናው ጉድ this looks really nice. now the next step ምንድነው የሚሆነው? you know what ዮሴፍ ዲፓርትመንት አይዲውን እኮ በማወቅ እኮ ፋክሊቲውን ማወቅ እችላለሁ እንዴት ብላችሁ ኦኬ ዲፓርትመንት አይዲ 1 ማለት ናቹራል ሳይንስ ነው ዲፓርትመንት አይዲ 1 ማለት ናቹራል ሳይንስ ነው የሚለውን መንገር እችላለሁ በማን በኩል አልፌ በፋክሊቲ በኩል አልፌ ስለዚህ ይሄንን ማስወገድ አለብህ ሲባል ይሄ ደግሞ ምን ይባላል ሰርድ ኖርማል ፎርም ወይም ትራንዚሽናል ዲፔንደንሲ ይባላል therefore ይሄን ላስወግደው ተመልከቱ በደንብ እዩ ይሄን ዲሊት ላርገው አሁን ስንት ጊዜ ነበር የመዘገብኩት 1 2 3 4 ጊዜ መዝግቤው ነበር ስለዚህ ይሄንን 4 ጊዜ የመዘገብኩትን አጠፋዋለሁ ኮምፕሊትሊ በደንብ እዩ ይሄንን አንደርስታንድ ማድረግ ይኖርባቸዋል ኮለመኑን አጠፋሁት ዲፓርትመንት አይዲ ብቻ ዋና ያለኝ ስለዚህ እዚህ ጋር መጥቼ አንድ ሪከርድ ብቻ መጨመር ይተበቅብኛል ተመልከቱ እዚህ ጋር ልምጣ ኢንሰርት ልበለው ኮለመን ልጨምርለት ወደ ራይት ተመልከቱ እዚህ ጋር መጥቼ ፋክሊቲ አይዲ ልበለው ፋክሊቲ አይዲ የማቴማቲክስ 1 ነው አልኩት የሂስትሪ ደግሞ 2 ነው አልኩት በደንብ ይው አሁን እንዴት እንደሆነ ማለት ነው አሁን yes it is recording yeah okay good አሁን በደንብ ይው እዚህ ጋር እና ምንድነው ያደረኩት ኦኬ ይሄንን ነገር ዝም ብላችሁ ስታዩ በደንብ አንደርስታንድ ታረጉልኝ ይፈልጋለሁ ዲፓርትመንት አይዲ ዮሴፍ የሚባል ተማሪ አለኝ ዲፓርትመንት አይዲው 1 ነው አልኩት እስኪ ፋክሊቲውን ፈልግልኝ ብባል አንድን ፒክ አድርጌ ማን ጋር ሄዳለሁ ማለት ነው እዚህ ጋር መጣና ዲፓርትመንት አይዲ 1 ዲፓርትመንቱ ማቴማቲክስ ነው ፋክሊቲው ደግሞ አይዲው 1 ነው አልኩት ከዛስ ወዴት ሄድልኝ ይለዋለሁ 1 ማለት ናቹራል ሳይንስ ነው ብሎ ይነግረኛል ማለት ነው አያችሁት ስለዚህ ዲፓርትመንት አይዲ እዚህ ጋር ፕራይመሪ ኪ ነው ለዲፓርትመንት ቴብል ፋክሊቲ አይዲ ግን ለዲፓርትመንት ቴብል ፎሬን ኪ ሆነ ማለት ነው አሁን ተመልከቱ ከአንድ ቴብል ስንት ፈጠርኩ ማለት ነው 1 2 3 4 5 ቴብል ፈጠርኩ ማለት ነው እንደዚህ ከአንድ ቴብል የተለያዩ 5 እና ከዛ በላይ የሆኑ ቴብሎችን ክሬት ያደረኩ እንደዚህ መፍጠር ኖርማላይዜሽን ይባላል ማለት ነው የመጀመሪያው ኖርማል ፎርም ሪደንደንሲውን ማስወገድ ነው ሁለተኛው ኖርማል ፎርም ፓርሻል ዲፔንደንሲ ማስወገድ ማለት ነው የማለምን ማለት ነው አይዲውን ካወቅ ስሙን አውቃለሁ ስለዚህ ለምን አንድ ሌላ ቴብል ፈጥሬ በትንሽ የሪከርድ አልገላገልም ያ ማለት ሪከርድ ላለማብዛት ማለት ነው ኦኬ ነምበር ኦፍ ሪከርድስ እንዳይበዙ ማለት ነው እዚህ ጋር አሁን ማትስ የሚለውን ቀነሰልኝ ማለት ነው ጉድ ናው ወደ ፋክሊቲ ስመጣ ደግሞ ዲፓርትመንቱን እኮ ካወቅኩኝ ፋክሊቲውን ማወቅ እችላለሁ ካልኩኝ ያ ማለት ደግሞ ትራንዚሽናል በማን በኩል አልፌ ማለት ነው በዲፓርትመንቱ በኩል ኳሊፊ ማወቅ እችላለሁ የሚል ኮንሰፕት ከመጣላችሁ ያ ደግሞ ምን እየተባለ ይጠራል ትራንዚሽናል ዲፔንደንሲ ይባላል ሰርድ ኖርማል ፎርም እየተባለ ይጠራል ማለት ነው አሁን ይሄንን እንዴት አድርገን ሰራ ነው ማለት ነው ይሄን ቴብል ተመልከቱ አንድ ቴብል ነው ያለኝ ይሄንን ቴብል ምን አድርገን ሰራ ነው በደንብ እዩ ወደ የሚቀጥለው ልምጣና ኦኬ let me go back to here ይሄንን ቴብል እንደዚህ አይነት ቴብል እንዲሆን let me bring እንደዚህ እንዲሆን ተደርጓል ማለት ነው ስለዚህ ስንት ቴብል አለን ማለት ነው ተመልከቱ የሰራችሁትን በደንብ አንደርስታንድ አድርጉ እንዴት ነው የምንሰራው SQL ሰርቨር ላይ ዛሬ እናያለን ኦኬ ስቱደንት የሚባል አንድ ትልቅ ቴብል ነበረኝ ከዛ ስቱደንትን ወደ ዲፓርትመንትን ወደ ፋክሊቲ አያችሁት እንዴት እንደፈጠርኩት ከዛስ ግሬድ የሚባለው ደግሞ ኮርስ ነምበር ስቱደንት አይዲ ሴሚስተር አይዲ የሚባል ፕራይመሪ ኪ እንዲኖረው አያችሁት እንዲህ አድርጋችሁ ሰርታችሁ ከሆነ ትክክል ናችሁ ማለት ነው therefore ይሄንን እንደዚህ አድርጎ መስራት አንድን ቴብል ወደ ስሞለር ቴብልስ መፍጠር ብሬክ ማድረግ ኖርማላይዜሽን ይባላል ኖርማላይዜሽን is a mechanism by which we can avoid redundancy partial dependency transitional dependency avoid ማድረግ ማለት ነው ስለዚህ ይሄ ነው እስካሁን ድረስ እንግዲህ እንድትሰሩ ኤክሰርሳይዝ የተሰጣችሁ ማለት ነው ይሄን በተመለከተ ኦሬዲ በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ዌብሳይት ክሬት አድርጌ በደንብ ይው ዌብሳይት ክሬት አድርጌ አስቀምጨላችኋለሁ ለእያንዳንዳችሁ ማለት ነው yes አንድ ሰው ማይሰማው ሰው አለ እዚህ ጋር ቻት እንትን ላይ ስፖር ነበር okay yeah I'll come to that point okay ወደዚህኛው ስንመጣ ግን ምንድነው በደንብ አንደርስታንድ አድርጉ ወደዚህኛው ስንመጣ ምንድነው የምናደርገው ቴብላችንን into smaller pieces break ማድረግ ያ ምን እየተባለ ይጠራል ማለት ነው ኖርማላይዜሽን እየተባለ ይጠራል ማለት ነው ይሄንን በተመለከተ እኔ የላኩላችሁ ኢሜይል ላይ ዛሬ ማለት ነው ዛሬ የላኩላችሁ ኢሜይል ላይ ኤክሰርሳይሱንም መልሱንም አስቀምጨላችኋለሁ ስለዚህ ገብታችሁ ማየት ከናንተ ይጠበቅባችኋል ማለት ነው መልሱም አለ and ኤክሰርሳይሱም አለ የምታስታውሱ ከሆነ let me bring this okay ከዛ ግልጽ ይሆንላችኋል ማለት ነው ይሄው ምን አድርጌላችኋለሁ always እንደዛ ነው የምናደርገው ኤክሰርሳይዝ ሰጣችኋለሁ ስለዚህ ኤክሰርሳይዝ ኖት ይኖራችኋል ከዛ በኋላ ኤክሰርሳይሱ ይሄ ነበር የተሰጣችሁ እንደዚህ ብሬክ አድርጌላችኋለሁ ማለት ነው ይሄንን የሚመስል ነገር መስራት ይጠበቅባችኋል ማለት ነው ኦኬ እንዲህ ያደረግን ነው የምንቀጥለው ማለት ነው I will stop and if you guys have any question